አንቺን ከማና ወዳድሬ ላብልጥሽ አፍቅሬ አክብሬ እናቴን ከማን አላብሰሽኝ የፍቅርን ሸማ ላስተያይሽ ደሞ ከነማ አንቺ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሀባይብ እንዴት ናችሁ? እንደተከረማችሁ? እንደተቆያችሁ? ሰላም ናችሁ? ደህና ናችሁ? ዛሬም እንደተለመደው በሌላ ቪዲዮ ተመልሼ መጥቻለሁ። እንግዲህ የዛሬ ቪዲዮዬ በጣም ለየት ያለ ነው። ስጦታ መጥቶልኛል። ይሄ ስጦታ ከመጣ 2 ወር አካባቢ ሆኗል። የደረሰኝ ግን ለኔ ገና ዛሬ ነው ማለት ነው። እዚህ ካርቶን ውስጥ ምን ምን አለ፣ ከየት መጣልኝ፣ ማላከልኝ እምነግራችሁ ይሆናል። በቅድሚያ ግን እስኪ ውስጡ ያለውን ፈተን አብረን እናየዋለን ማለት ነው። እጅግ በጣም ነው ደስ ያለኝ፣ እውነት ነው የምላችሁ። ይሄ ስጦታ ከማን እንደመጣ ነግራችኋለሁ እና እስኪ አብረን ከእናንተ ጋር ፈትቼ አየዋለሁ ማለት ነው። ማሻአላህ ተባረካላ። እንደምታዩት በመጀመሪያ ይሄ ነገር አለ። ይሄ ተጠቅልሎ ነው የመጣው ማለት ነው። ይሄ ሌላኛው ስጦታ ይሄ ነው። መጀመሪያ ከፌስታል ለውጠውና ያው ካርቶኑ ተቀዷል ታውቃላችሁ፣ እንግዲህ ኤርፖርት ያለውን ነገር። ሌላው ይሄ ነው ውድ ጓደኞቼ። እስኪ ውስጡ እንግዲህ ያለውን አብረን እናወጣዋለን። ይሄ ተምር ነው ውድ ጓደኞቼ። ያው እንደነገርኳችሁ 2 ወር ሆኖታል ብያችኋለሁ። ተምር ነው ይሄ። ለህፃንም ልጅ አሪፍ ነው ታውቃላችሁ፣ አረብ ሀገር ያላችሁ ልጆች። እንደገና ደግሞ ይሄ ነገር ታውቃላችሁ፣ ስለዚህ ነገር ነግራችኋለሁ። ይሄ ሴራቪ ይባላል። ኢትዮጵያ ውስጥ አሁን 9000 ብር ነው ሁለቱ የሚሸጠው ታውቃላችሁ። ሰርች አድርጋችሁ ብታዩት 9000 ብር ነው። በጣም ኢትዮጵያ ውስጥ ኤክስፔንሲቭ የሚባለው ይሄ ሴራቪ የሚባል የፊት መታጠቢያና ሞይስቸራይዝ ክሬም። ይሄ ደግሞ ሃይድሬት ሚንሰር ነው። ይህ ለራሱ ኢትዮጵያ ውስጥ አይደለም መግዛት ስንት ነው ብላችሁ መጠየቅ የማትችሉበት ነው ይሄ ነገር ማለት ነው። ይሄ ተልኮልኛል እንግዲህ። ይሄ የተላከልኝ ከአንድ ሰው ነው። እና ሌላው ደግሞ እናንተም ከኔ ጋር ሳውቅ እንግዲህ ይሄም ተልኮልኝ ነበር። ይሄ ቸኮሌት ነው። ቸኮሌት እንደዚህ አይነት ማለት ነው። እንግዲህ ውስጡ ያለው በቁጥር ነው። እሽግ ነበረ። ይሄ ደግሞ ሀላዋ ነው። እንግዲህ እንደምታዩት እሽግ ነበር። ያው እንደነገርኳችሁ 2 ወር ተቀምጧል ሰው ጋር ብያችሁ ነበረ። ፈተው ተጠቅመውታል ማለት ነው። አይ ሀበሻ ሀበሻ በጣም ከባድ ነው። እንግዲህ በጣም የምታምኑት ሰው እንደዚህ አድርጎ ሲልክላችሁ፣ ባዶ ፔስታል ሲልክላችሁ በጣም ትናደዳላችሁ። በጣም ነው የተገረምኩትኝ ማለት ነው። ይህን ያክል በጣም የሀበሻ ሰው እንደዚህ ሆኗል ወይ ትላላችሁ። እንግዲህ አረብ ሀገር ያላችሁ እህቶቼ ፕሊስ፣ ወይ ስትመጡ ይዛችሁ ልኙ ወይም ደግሞ ላኩልኝ። የለም ኦኬ። ሌላው ደግሞ ኦ ማይ ጋድ አላምንም፣ የእውነት አላምንም። እዚህ ውስጥ ያለውን ነገር አላምንም። ያ ረቢ። እንግዲህ ሌላኛው ይሄ ነው ውድ ጓደኞቼ የተላከልኝ። በእውነት በጣም ነው የተደሰትኩትኝ። ይሄ በነገራችን ላይ አረብ ሀገር የልጅ ልብስ ታውቃላችሁ በጣም ውድ ነው። አይኖ አውቃለሁኝ። እና ለልጄ ልብስ ይሄው እንግዲህ ታስቦ ለልጄ ልብስ በጣም ኳሊቲ የሆኑ ልብሶች እንደምታዩት ማለት ነው። 2 ሱሪ ነው ከነ አላባሹ። ይሄው እንደምታዩት እዚህ ጋር አላባሹ አለ። ይሄ ደግሞ ፒጃማ ነው፣ ጃምፕ ሾት። አያችሁት? በጣም ውድ ነው። በነገራችን ላይ እያየሁት ነው እዚህ ጋር የተገዛበትን ብሩን እያየሁት ስለሆነ ይሄ ተልኮልኛል። ሌላው ደግሞ ውድ ጓደኞቼ አያችሁት፣ ማች ነው ሁሉም። ይሄ ከዚህ ካልሲ ጋር ነው የሚሄደው ማለት ነው። ይሄኛው ደግሞ ከዚህ ጋር
እንደገና ደግሞ እዚህ ጋር ያንገት ሲበሉ ምናምን የሆነ ልብሳቸው እንዳያበላሹ እዚህ ጋር አለ። ይሄው እንደምታዩት ውድ ጓደኞቼ፣ ይሄ እንግዲህ ከአንድ ሰው ነው የተላከልኝ። ይሄ ከአንድ ሰው ነው የተላከልኝ አባይቦቼ። ዋው በጣም ነው የማመሰግነው። ሹክራ ነክቴር በጣም ነው የማመሰግነው። እኔ ቃላት ያንሰኛል ምን ብዬ እንደምናገር ማለት ነው። ሌላው ደግሞ ይሄ ነው ጓደኞቼ፣ እዚህ ጋር እዚህ ውስጥ ያለው ልጆች ናቸው የላኩልኝ፣ አንዷ ሴትና አንዱ ወንድ ናቸው ማለት ነው። ያው እኔ ልጆቼ ነው የምላቸው። እንደምታዩት እጅግ በጣም ውብ የሆነ ሰዓት ነው የላኩልኝ። በጣም ነው የሚያምረው፣ የእውነት ነው የምላቸው። አስበው ማስታወሻ ብለው አስበው መላካቸው ለራሱ እጅግ በጣም ነው እኔ ያስለቀሰኝ። አልቅሻለሁኝ፣ የእውነት ነው የምላቸው። በነገራችን ላይ እኔ ሰዎቼ አሰሪዎቼ አሉኝ ከምላቸው በችግሬ የሆነ ችግር ቢደርስብኝ የማማክራት ሴትዮዬ እና በችግሬ ጊዜ ይደርሱልኛል ብዬ የምላቸው ከምላቸው ሰዎች መካከል ናቸው ማለት ነው። በግንባር ቀደም እንግዲህ እንደምታዩት ይሄ ነው። ይሄ እንግዲህ ከአንድ ሰው ነው ማለት ነው። እዚህ ጋር ያለው ሁሉ ከአንድ ሰው ነው። ይሄ ደግሞ እንደምታዩት እስኪ እዚህ ውስጥ ያለውን ደግሞ እንየው አብረን ማለት ነው። ማሻአላ ተባረካላ። ይሄ እንደምታዩት ጀለብያ ነው። እጅግ በጣም ውብ የሆነ ጀለብያ በጣም ነው የሚያምረው። ይኸውላችሁ ያምራል በጣም። ለብሼ አሳያችኋለሁ። ይሄው ማች ነው፣ ከሻርፑ ጋር ማች ነው። ዋው በጣም በጣም ነው ደስ ያለኝ ማለት ነው። የእውነት በጣም ነው የወደድኩትኝ፣ በጣም ነው የወደድኩት። እዚህ ጋር የሆነ ነገር አለው። ይሁላችሁ ላሳያችሁ እና ማች ነው ይሄው። በጣም ያምራል። እጅግ በጣም ነው የማመሰግነው። ሌላው ደግሞ ጓደኞቼ እዚህ ጋር ፓውደር አለ ታሽጓል። ፈትቼዋለሁኝ። ውድ ነው በነገራችን ላይ። እንደገና ደግሞ ይህ አለ፣ አዲስ ነው። በጣም ነው የምወደው። ሞርካ ነው በነገራችን ላይ። እንደዚህ አይነት ነገር በጣም ውድ ነው። እና እስኪ እዚህ ውስጥ ያለውን ደግሞ ምን እንደላኩልኝ ምን እንደተላከልኝ ይሄ የፀጉር ማስያዣ ነው። እሽግ የፀጉር ማስያዣ ነው። ሽቶ ተልኮልኛል። እዚህ ጋር የማስቀምጠው አንድ ሰው ነው። ሌላው ደግሞ በጣም የሚያምር ሌላው ደግሞ እጅግ በጣም ውብ የሆነ ሰዓት ተልኮልኛል። ታውቃላችሁ እንደዚህ አይነት ጎልደን ሰዓቶች፣ የአረብ ሀገር ሰዓቶች የፈለገ አመት ቢቀመጡ ከለራቸው አይገፍም። እንደዚህ ወርቅ ነው የሚመስሉት ማለት ነው። የተልኮልኛል ጓደኞቼ። ሌላው ደግሞ የተለያዩ ኮተሞች ተልከውልኛል። አንድ አይነት ማለት ነው ማች ከሰዓቱ ጋር በጣም የሚያማምሩ ኮተሞች ተልከውልኛል ማለት ነው። በነገራችን ላይ የሚገርማችሁ ነገር በጣም ብዙ ተርችያ የጆሮ ጌጥ ማለት ነው አንድ እንትን ሙሉ ነው ወደዛ ወደ ኢንዶኔዥያ የሄደብኝ። ሴትዬ በጣም ምርጥ ምርጥ ተርችያ ነበር የምትገዛልኝ። አንድ የለኝም አሁን፣ የእውነት ነው የምላቸው። አንዲት ለማስታወሻ አንዲት የጆሮ ጌጥ ብቻ ናት ያለችኝ። እና በጣም እስካሁን ድረስ እየተናደድኩ ያለሁት በዛ ነው። እና ጓደኞቼ እንግዲህ ይሄንን ከየት እንደመጣ ስነግራቸው ከባህሬን ነው የመጣው። እንዳልኳቸው ከመጣ 2 ወሩ ነው። ነገር ግን ለእኔ የደረሰኝ ያው ሀገራችን ሀርብ ምናምን ይሄ ጦርነት ምናምን ስላለ መንገድ ዝግ ስለሆነ ለእኔ የደረሰኝ አሁን ነው ማለት ነው። ይህንን የላከችልኝ
የማዳሜ እናት ነች ይሄንን ሁሉ የላከችልኝ። ጀለብያ ሰዓት ሽቶ ኮታ ምናምን የፀጉር ማሳጃ የላከችልኝ የሴትዮዬ እናት ናት። ይቅርታ። ሌላው ደግሞ ይሄ ነው። ይሄ ቆይ ላሳያችሁ። ይሄንን እሷ ናት የላከችልኝ። ውድ ጓደኞቼ ከእናንተ ጋር ፈተን እንየው አብረን። ጓደኞቼ እንግዲህ ይሄ እስኪሌው ምን እንደሆነ ይኸው ፈትቻለሁ። ይሄንንም የሴትዮዬ እናት ነች የላከችልኝ ማለት ነው። እዚህ ነው መሰል። ዋው በጣም ነው የሚያምረው መሰለኝ። ይሄው ፋውንዴሽን ነው። ወላሂ ሹክራን እክቲር። በጣም ነው የምወዳቸው ሰዎች። እንደነገርኳቸው እኔ ሰዎቼ ሁሌ ነው የማመሰግናቸው። ሴትዬ በጣም ጥሩ ሴት ናት። መላው ፋሚሊ እጅግ በጣም ወላ ለአዚም በጣም ጥሩ ሰዎች ናቸው። ሁሌ ነው ታውቃላችሁ እኔ እነሱን የማመሰግናቸው ማለት ነው። እና ይሄንን ልከውልኛል ወደ ጓደኞቼ። ይሄንን የላከችልኝ ደግሞ ሴትዬ ነች። የእውነት እኔ ቃላት ያንሰኛል፣ ቃላት ያጥረኛል። ምን ብዬ ለራሱ እንደማመሰግናት ምናምን አላውቅም። ይሄንን በተለይ በቃ በጣም የምፈልገው ነበረ። ገብቶችኋል? በጣም እኔ ድራይ ፌስ ስላለኝ ፊቴ ድራይ ፌስ ስለሆነ በጣም የምፈልገው ነገር ነበረ። በጣም ነው የማመሰግነው። ሹክራን እክቲር ሀቢብቲ ማዳም ህበች ወይ ደክቲር። እኔ ማዳሜን ሁልጊዜ ነው የማመሰግናት። በጣም ጥሩ ሰዎች፣ ዲስፕሊን ያላቸው ስነ ስርዓት ያላቸው ናቸው ሰዎች። የእውነት ሰውን የማይንቁ ድሃ የማይንቁ ሰዎች ናቸው። ማንኛውንም ሰው የማይንቁ ሰዎች ናቸው። በተለይ ሴትዮዬ እኔ ምን ብዬ ልንገር፣ ስቲል እሷ ጋር ሁኜ እሷን ሳመሰግን ነው የምትሰሙት ማለት ነው። በጣም ጥሩ ስለሆነች የእውነት ነው የምላችሁ። ለእኔ በጣም የተለየ ፍቅር ያላት ነው የሚመስለኝ። አንዳንድ ጊዜ እኔ እዚህ መጥቼ ድምፃቸውን ስሰማ ሁሉ አለቅሳለሁኝ። በጣም ጥሩ ሰዎች ስለሆኑ ማለት ነው የእውነት። እና ሴትዮዬ በጣም እኔ እንጃ ምን ልበላችሁ። ይሄ ማለት በጣም ትልቅ ነገር ሆኖ አይደለም። ይሄ አስባ ለልጄ ብላ ለኔ ብላ አስባ በላኳ የእውነት አስለቅሶኛል። በእውነት ነው ብላችሁ በጣም ይቅርታ፣ ስሜቴ መቆጣጠር አልቻልኩም። ሴትዮዬ በጣም ትልቅ ሰው አይደለችም። ገና ልጅ ነች፣ ገና ወጣት ነች። እና በቃ ለሰው ቅን ነው የምታስበው። በጣም ጥሩ ሴት ናት። የእውነት ነው ምላችሁ። በቃ እኔ እንኳን እዚህ መጥቼ አገባሁ ወለድኩ ስላት ከኔ በላይ እሷ ናት የተደሰተችው ማለት ነው። እና ይሄንን የላከችልኝ ለልጄ ልብስ አስባ የላከችልኝ እሷ ናት ማለት ነው። ሹክራን እክቲር ማዳም፣ ሹክራን እክቲር ማማደደ ህብኮም ወይድ ጀዛኩም አላህ ኸይረን። ይህንን ሁሉ ነገር አስበው ለእኔ መላካቸው እኔ እንጃ ታውቃላቸው። ከስጦታው በላይ የነሱ አስበው መላካቸው ይሄንን ሁሉ ሰዓቱን ልጆቼ አሽገው ማለት ነው። ወንዱ ልጄ እና ሴቷ ልጄ ናቸው እንግዲህ የማዳም ልጆች ናቸው። እኔ ልጆቼ ነው የምላቸው። በእውነት ነው የምላቸው። በጣም ዲስፕሊን ያላቸው ቤታቸው ውስጥ ስቀመጥ እንደ ሰራተኛ ሁኜ ሳይሆን ሴትዬ የምታየኝ እንደ እህቷ፣ ልጆቹ የሚያዩ ደግሞ ታውቃላችሁ እንደ እናታቸው ምናምን ነው። እና እጅግ በጣም ነው ደስ ያለኝ። ሹክራን እክቲር ወየድን ይመስላል ማለት ነው ጓደኞቼ።